ባቸው ግዚያቶች ይሄንን መዝሙር ሳልዘምራል ተመለስኩ በከፍታ ላይ ታቆማለ ብዬ ይሄንን የመሰለ ከፍታ አይቻለሁ ክብር ለኢየሱስ ይሁን የጌታ መንፈስ ስገባ ደግሞ ይሄንን መዝሙር ዘምረው አለኝ ስለዚህ ማወጅ የለብንም አንድ ሁለት ደቂቃ ማወጅ የለብንም አጠገባችሁ ላለው ሰው ከዚህ በኋላ በሉት ባንተ ህይወት የሚታየው ከፍታ ብቻ ነው ብሉና ነገር ማውረድ የለም በሉት ውድቀት የለም በሉት ጭንገፋ የለም በሉት ላንተ ያልተቻለ አንዳች ነገር የለም ላንተ የሚሳነ ጠላት ምን ቢፎክር ለጥቂት ጊዜ ነው ድንገት ስትነሳ አድራሻው ሲኦል ነው ta alai ta koma mazlo le bichra na ta Yeah, what's up?